እዚህ ቪዲዮ ላይ የምናየው ስለ አትሞስፌሪክ ፕሬሽር ይሆናል ወይም ደግሞ የከባቢ አየር ግፊት ምን ይመስላል የሚለውን እናያለን ያው ፕሬሽር እንደምታውቁ ግፊት ማለት ነው አትሞስፌር ማለት ደግሞ የከባቢ አየር ማለት ነው ስለዚህ ከባቢ አየር ስንል ምንድነው ከባቢ ያው እንደምታውቁት መክበብ ነው አይደል ስለዚህ ምድርን የከበባት አየር ብላችሁ ልትወስዱ ትችላላችሁ ማለት ነው ስለዚህ ይሄ ምድርን የከበባት አየር ምን ይመስላል የሚለውን በዛው የተወሰነ ሃይላይት እናያለን እዚህ ጋ እንደሚለን ማለት ነው ር ሰራንድ ይ ሂጅ ማስ ኦፍ ኤር ኮል አትሞስፌር ነው የሚለን ስለዚህ አትሞስፌር ወይም ደግሞ ከባቢ አየር በምንለው ነገር ምድር እንደተከበበች ወይም ደግሞ ምድር ላይ እንዳለ ማለት ነው ያ በእርግጥ በአይናችን ስለማናየው ነው እንጂ ንፋስ ወይም ደግሞ የአየር እያልን የምንጠራቸው ነገሮች የተለያዩ ነገሮችን ሲያደርግ የምንመለከተው ይሆናል ለምሳሌ ንፋስን ካያችሁ በአይናችሁ አታዩትም ነገር ግን የተለያዩ ነገሮችን ሲያደርግ ታያላችሁ ለምሳሌ ዛፍ ሲያወዛ ውስጥ ያላችሁ የሆነ ነገር ሲያንቀሳቀስ ያላችሁ ማለት ነው ስለዚህ ከባቢ አየር አየር በዙሪያችን እንዳለ የምንረዳው በዛ በዛ አይነት ነገር ይሆናል ነገር ግን የተወሰነ ሃይላይት እንዲሆናችሁ እዚህ ጋር በጥልቀት አንገባበትም ግን የተወሰነ ሃይላይት እንዲሆናችሁ ምን ማለት ነው የተለያዩ የከባቢ አየር ሁነቶች ወይም ዞን እያልን የምንጠራቸው ወይም ደግሞ ክልል እያልን የምንጠራቸው ነገሮች እንደሚኖሩ ይታወቃል ስለዚህ ከመሬት ገጽታ እኛ ካለንበት መሬት ገጽታ እስከ አስር ኪሎ ሜትር ድረስ ከፍ ብሎ ድረስ ያለው አየር ምን እያልንጠረዋለን ማለት ነው ትሮፖስፌር ወይም ደግሞ ታች ከባቢ አየር እንለዋለን ታች ያልንበት ምክንያት ወደኛ የቀረበ ስለሆነ ነው ስለዚህ ታች ከባቢ አየር እያል የምንጠር ይኖራል ከሱ ትንሽ ከፍ ብሎ ደግሞ ለምሳሌ ፕሌን አውሮፕላኖች ምናምን የሚበሩበት ኤሪያ ደግሞ ከ10 ኪሎ ሜትር እስከ 45 ኪሎ ሜትር ከፍታ ያለውን ደግሞ ስናይ ስትራቶስፌር ወይም ደግሞ ማዕከለ ከባቢ አየር እያን እንጠረዋለን ማለት ነው ስለዚህ እንደዚህ ለዚህ አይነት ነገሮች ይሆናሉ ከዚያ ከ45 ኪሎ ሜትር ከፍ ብሎ ደግሞ እስከ 8 ድረስ ያለው ደግሞ ሜሶስፌር እያል እንጠረዋለን ማለት ነው ስለዚህ ሜሶስፌርም እንደዚሁ ማዕከለ ከባቢ አየር ሊሆን ይችላል መሀል ላይ ያለ የከባቢ አየር አይነት ይሆናል ከዚያ የመጨረሻው ደግሞ ቴርሞስፌር እያል ወይም ደግሞ ሙቅ ህዋ እያልን የምንጠራው ይኖራል ማለት ነው ያ ማለት ወደዛ በተጠጋችው ቁጥር የአትሞስፌሪክ ፕሬዥየሩ በጣም ትንሽ እየሆነ ይሄዳል እዚህ ጋር በግራፍ ብታዩት ፕሬር አሁን ከዚህ ወደዚህ ካያችሁት ምን እየሆነ ይናል እየጨመረ ይሄዳል ወደታች በተጠጋ ቁጥር ወደላይ ላይ የሄድን ብሄድ ቁጥር ደግሞ ደግሞ ከመሬት እየራቀን እየራቀን ወደላይ ላይ በወጣን ቁጥር ደግሞ የከባቢ አየር ፕሬር በጣም እየቀነሰ ይመጣል ማለት ነው ስለዚህ የከባቢ አየር ይህን የመሰለ ኢፌክት እንዳለው በደንብ መረዳት ይኖርብናል ስለዚህ እኛ አሁን ታች ከባቢ አየር ወይም ደግሞ ትሮፖስፌር የምንለው አካባቢ ላይ ስላለው ነገር ብቻ ኮንሲደር እናደርጋለን ማለት ነው እዚህ ቪዲዮ ላይ ስለዚህ ከባቢ አየር ይህን ይመስላል ካልን እዚህ ጋር አትሞስፌር exert on the bodies found on the earth surfaces is called እንለዋለን ያ ማለት ምንድነው የከባቢ አየር ግፊት የምንለው አየሩ በክብደቱ ምክንያት አንድ ገጽ ላይ ሲያርፍ የሚኖረው ተጽዕኖ ማለት ነው ስለዚህ ከባቢ አየር ካለ ከባቢ አየር ፕሬዥር ወይም ደግሞ ግፊት ይፈጥራል ነው ያለን ያለው እንዴት ነው ግፊት የሚፈጥረው ግፊት ከየታም ተ ሊፈጥር ይችላል ካለን ምን መሆን መቻል አለበት ማለት ነው ያ ከባቢ አየር የራሱ የሆነ ክብደት ያስፈልገዋል ማለት ነው ምክንያቱም ግፊት ስናወራ ልክ እንዳልነው ፎርስ ኦቨር ኤሪያ ወይም ደግሞ ክብደት ሲካፈል ለኤሪያ ወይም ለስፋት አድርገን ስለሆነ የምንሰራው ስለዚህ ክብደት የሌላቸው ነገሮች ፕሬር አፕላይ ሊያደረጉ ስለማይችሉ የግድ ክብደት ይኖረዋል ማለት ነው ስለዚህ ይህንን ክብደት እንዳለው የሚያሳይ አንድ ኤክስፐሪመንት እዚጋ መስራት እንችላለን ከዛ በኋላ አትሞስፌሪ ፕሬሩ ክብደት ካለው ፕሬር አፕላይ ማድረግ ይችላል ያ በአትሞስፌር ፕሬሩ በራሱ ወይት ምክንያት ወይም በክብደቱ ምክንያት አፕላይ የሚያደርገው ፕሬር ደግሞ አትሞስፌሪክ ፕሬር እያል እንጠራዋለን የሚለውን ነገር ነው የሚያሳይ ማለት ነው ስለዚህ ይህንን ኤክስፐሪመንት ለመስራት እዚጋ የሆነች ነገር እንሰራለን እዚ ጋር እንደምታዩት ፊኛ አለን ስለዚህ ፊኛውን ባዶውንና አየር ሞልተን እንመዝነዋለን ማለት ነው ስለዚህ የመጀመሪያውን እንዳያችኋቸው ብቻቸውን ወይም ደግሞ ባዶቸውን በሆኑበት ሰዓት የሚመዝኑት ሚዛን ይህን ይመስላል ከዛ በኋላ አንደኛውን ፊኛ በዚህ በቀኝ በኩል ያለውን ልክ አየር ከሰጠ ነው በኋላ እንደዚህ በአየር ከወጠር ነው በኋላ ንመዝነው እዚጋ እዩት ስለዚ አያችሁት ስለዚህ አየር የተወጠረው ወይም የተሞላው ፊኛ ምንም ሆነ መቻል አለበት ማለት ነው ውስጡ ከፍተኛ የሆነ ክብደት ጨምሯ ማለት ነው ስለዚህ ክብደት ስለጨመረ እንደምታዩት ነው ወደ ታች መዘነ ማለት ነው ስለዚህ አየር ክብደት እንዳለው በዚህ ሁኔታ ኤክስፐሪመንት መስራት ይቻላል ማለት ነው እናንተ ቤታችሁ ይህንን ልትሞክሩ ትችላላችሁ ልክ እንደዚች አይነት አግዳሚ የሆነች ነገር እኩል ቦታ ላይ ያደርጋችሁ መጀመሪያ ላይ ሚዛኑን እኩል ካደረጋችሁት በኋላ ከዛ ፊኛውን አስራችሁ እንደዚህ በማድረግ አየር የራሱ ክብደት እንዳለው በቀላሉ መረዳት ትችላላችሁ ማለት ነው ስለዚህ ያው ምድርን የከበባት አየር ከፍተኛ የሆነ ፕሬዥየር አካባቢው ላይ ያሉ ነገሮች ያው እኛም ጋር ሁሉ ሳይቀር ከፍተኛ የሆነ ፕሬዥየር አፕላይ እንደሚያደርግ እንረዳለን ማለት ነው ይህንንም አንድ ተጨማሪ ኤክስፐሪመንት እዚህ ጋር እንሰራለን እዚህ ጋር ኤክስፐሪመንቱ እንደሚለው ከክራሺንግ ካን ነው ወይም ደግሞ የጣሳ ጭፍለቃ ሙከራ እንለው እንችላለን ምን ማለት ነው ልክ ጣሳውን የተወሰነ ኤክስፐሪመንት እዚጋ እንሰራበት እና ከዛ ጣሳው የሚፈጥረውን ቅርጽ አይተን ከዛ በኋላ ምን አይነት ነገር አለ የሚለውንም እንደዚሁ እንጨምራለን ማለት ነው አሁን ይህንን ኤክስፐሪመንት ለመስራት አንድ ጣሳ ያስፈልገና ልክ እዚጋ እንደምታዩት ማለት ነው ከዛ የራሱ የሆነ ክዳን ያስፈልገናል ከላይ የሚከደን ፓርቲ ያስፈልገዋል ከዛ እሳት መፍጠር የሚችለ ማሞቅ የሚያስችል ነገር እንደዚህ ያስፈልገናል ማለት ነው ከዛ መቆንጠጫ ወይም ደግሞ እንደዚህ አይነት መያዣዊ ቶንግ ነገር ያስፈልገናል ይዘን የምናሞቅበት ማለት ነው ከዛ አሁን ይህንን ኤክስፐሪመንት እንሰራለን ይህን ኤክስፐሪመንት በምንሰራበት ጊዜ እዩት እንግዲህ የተወሰነ ውሃ እስከዚ ድረስ ትንሽ ውሃ እንጨምርበታለን ጣሳው ላይ ይህንን ጣሳ በምንጨምር ውሃውን በምንጨምርበት ጊዜ ውሃው ለምንጠቅማ ማለት ነው በከፍተኛ ሁኔታ ስናፈላው አየር ወይም ጋዝ ውስጥ ላይ ይፈጥራል አሁን ይህንን እናየዋለን ማለት ነው ልክ እንደዚህ በደንብ አድርገን እናሞቀዋለን ከዛ በደንብ አርገን ካሞቅ ነው በኋላ ምን እየሆነ ይሄዳል ማለት ነው ልክ እዚጋ እንደምታዩት ጭስ ከላይ መውጣት ይጀምራል ማለት ነው ወይም ደግሞ ከላይ ከፍተኛ የሆነ በአይናችሁ የምታዩት እንፋሎት ይፈጥራል ማለት ነው ስለዚህ ይሄ በሚሆንበት ሰዓት ምን እያደረገ ነው ማለት ነው ውስጥ ላይ ያለው አየር ውሃው ወደ አየርነት የተቀየረ ያለበትን ሁኔታ በደንብ አድርጎ ያሳየናል ማለት ነው ስለዚህ እዚህ ጋር እንደምታዩት ጣሳው ውስጡ በአየር ይሞላል ማለት ነው ከዛ ይሄ በአየር ከተሞላ በኋላ ምን እናደርገዋለን ማለት ነው ልክ እንደዚህ በደንብ እና ውሃው በደንብ እንደፈላና ውሃው ኦልሞስት ወደ ማለቅ ደረጃ ሲደርስ ምን ታደረጉታላችሁ ማለት ነው ትከዱንታላችሁ ስለዚህ ክዳኑን አምታችሁ እንደዚህ ትከዱንታላችሁ ከዛ ክዳኑን ከከደንን በኋላ አሁን እሳቱን ልናጠፋው እንችላለን ኦር ልክ እንደዚህ እንደያዝን ቀዝቃዘ ውሃ አምታችሁ ከላዩ ላይ እንደዚህ አድርጋችሁ ትደፉበታላችሁ ማለት ነው ልክ እዚጋ እንደትደፋችሁበት ተመልከቱ ከትንሽ ጊዜ በኋላ ምን ይሆናል አያችሁት ስለዚህ ቆርቆሮ ምን ሆነ ማለት ነው ተጨማደደ ወይም ደግሞ ተጨራመተ ማለት ነው እንደዚህ ስለዚህ ይህ እንዴት ሊሆን ቻለ ምክንያቱም እንግዲህ በጣም ጠንካራ ነው ጣሳ እንደምታውቁት ለምሳሌ ሳታሞቁ ብታደረጉበት ምንም አይነት ነገር የማይሆነው ነገር ግን እንዴት ነው እንደዚህ ሊጨማደድ የቻለው የሚለውን ኤክስፐሪመንት እዚጋ ወይም ደግሞ ሀሳቡን እዚ እናየዋለን ማለት ነው ይህ የሚሆንበት ምክንያት ምንድን ነው እንግዲህ አየሩ መጀመሪያ ላይ የነበረው ይህንን ጣሳውን ሞልቶት የነበረውን አየር ከላይ ውሃ በምታፈሱበት ጊዜ ምን ይሆናል ማለት ነው ቆርቆሮ መቀዝቀዝ ይጀምራል አይደል ወይም ጣሳው መቀዝቀዝ ይጀምራል ሲቀዘቅዝ ምን ይሆናል ማለት ነው ውስጥ ላይ የነበረውን አየር ስብስብ ያደርገውና ይሄ በትነት መልክ የነበረውን አየር ስብስብ ያደርገና ወደ ስራ ያመጣዋል ያ ማለት ጣሳው ምን ሆነ ማለት ነው ባጭሩ ከአየር ነጻ ሆነ ያያችሁት ውስጡ ጣሳው አየር እንዳይኖረው አደረግ ነው ማለት ነው ስለዚህ ውስጡ ጣሳው አየር እንዳይኖረው ካደረግን ውስጡ ምክንያቱም ከድነነዋል አየር ወደ ውስጥ መግባት አይችልም አየር ወደ ውስጥ መግባት የማይችል ከሆነ ከውጭ ያለው ከባቢ አየር ምን ያደርገዋል ማለት ነው ይሄንን ዙሪያውን እንግዲህ አሁን በአይናቸው የማታዩት ልክ እንደ ንፋስ ቁጠሩት በአይናቸው የማታዩት አየር ከፍተኛ የሆነ ፕሬር ስላለው ውስጡ ባላንስ አድርጎ ያሰ ነገር ስለማያስቀርለት ምን ያደርጓ ማለት ነው ጭምቅ ያደርጓ ማለት ነው ወደ ውስጥ አሁን ለምሳሌ እናንተ ስፖንጅን በእጃቸው ይዛችሁ እንደምትጨምቁት ይሄ ከባቢ አየርም ውስጥ ላይ እዚህ ጣሳ ውስጥ ምንም አይነት ሌላ የሚከላከልለት ወይም ደግሞ ወጥሮ የሚይዝለት ነገር ከሌለ ጭምቅ አድርጎ እንደዚህ ያደርገዋል ማለት ነው ስለዚህ አሁን እኛም እኛም እዚህ ጋር ለምሳሌ በምታዩበት ሰዓት በአይናችን የማናየው ልክ አየር በከፍተኛ ፕሬር የአማራት ፕሬር ምን ያክል ነው የሚለውን ምናልባትም ወደ ኋላ ላይ ልናየው እንችላለን እኛ ላይ ስለዚህ ፕሬር አፕላይ ይደረጋ ማለት ነው ስለዚህ ይሄ ከባቢ አየር እኛ ውስጣችን የሚቋቋም ማለት ውስጣችን አየር አለ ውስጣችን ውሃ የተለያየ ነገር ውስጥ ላይ ቦታ ይዞ ስለሚቋቋመው እንጂ ውስጣችን አየር ባይኖር ልክ ጣሳው እንደተጨራምተው ወይም ደግሞ እንደተጨማድደው እኛንም እንደዛው ክራሽ ያደረገን ነበር ማለት ነው ስለዚህ እኛ ፊልም ማናረገው ምንድነው ሰውነታችን ይህንን ነገር በደንብ አዳብት አድርጎታል ወይም ደግሞ ከዚህ ነገር ጋር ባላንስ እንዲያደርግ ተደርጎ ሰውነታችን ይህን ነገር ይዞት ስለመጣ እንጂ እንደዛ ባይሆን ኖሮ ውስጣችን ለምሳሌ ምንም አይነት አየር ባይኖር ልክ እንዳያችሁት ነው እንደዚህ እንሆን ነበር ማለት ነው እኛ ብቻ ምሳሌ ትልልቅ ነገሮች የምትሏቸው ይህንን ፕሬር መቋቋም አንችልም ከፍተኛ የሆነ ፕሬር ነው ይሄ ፕሬር ማለት ስለዚህ ይህንን ኤክስፐሪመንት እዚጋ በደንብ ያየነው ለዚህ ፐርፐዝ ነው የሚሆነው ማለት ነው ስለዚህ አንዳንድ አካላት ባዳችሁን የተቀመጡ አካላቶችን ስቶያቸው ውስጣቸው አየር ስላለው እንደዚህ አይነት ኬዝ ላይ ያጋጠማቸው ይችላል ግን አሁን የሰራ ነው አይት ነገር ብንሰራበት በቀላሉ ምን ይሆናል ማለት ነው የከባቢ አየር ያንን እንትን ዳሜጅ አድርጎ እንዳያችሁት አይነት ቅርጽ ላይ ይችላል ማለት ነው ስለዚህ አሁን ላይ ይህ የከባቢ አየር ታዲያ ግፊት ካለው ምን ያክላል መጠኑ የሚለውን ነገር እናያለን ስለዚህ የከባቢ አየር ግፊቱ ወይም ደግሞ የአትሞስፌሪክ ፕሬር እያልን የምንጠራው አንድ ኪሎ ፓስካል ነው ወይም ደግሞ አንድ ሺ ኒውተን ፐር ሜትር ስኩዌር ነው ይህን ቁጥር በደንብ ተመልከቱት በአንድ ሜትር ስኩዌር ውስጥ አንድ ሺ ኒውተን ኃይል አፕላይ ማድረግ የሚችል አይነት ፕሬዥር መሆኑን እዚ ጋር በደንብ መረዳት መቻል አለባቸው ይሄ ከፍተኛ የሆነ ፕሬር ነው ከፍተኛ የሆነ ነገሮችን የመጭመቅ ቴንደንሲ ወይም ደግሞ የመጭመቅ ኃይል ያለው ፕሬር መሆኑን መረዳት መቻል አለባችሁ ማለት ነው ስለዚህ እንግዲህ አስባት በአንድ ሜትር በአንድ ሜትር የምታክል ኤሪያ ላይ ይህንን የሚያክል ከመቶ ሺህ በላይ የሚያክል ኒውተን ወይም ከመቶ ሺህ በላይ የሚያክል ክብደት ያለው ነገር እናንተ ጋር እንደሚጨመርባችሁ ታሳቢ ማድረግ መቻል አለባችሁ ማለት ነው ስለዚህ ይህንን የአትሞስፌሪክ ፕሬር መጠን ያ ማለት 1 ኪሎ ፓስካል የሚመዝነውን አትሞስፌሪክ ፕሬሩን ልክ ምን እናደርገዋለን ማለት ነው ስታንዳርድ አትሞስፌሪክ ፕሬር ወይም ደግሞ መደበኛ የከባቢ የአየር ግፊት ብለን እንወስደዋለን ማለት ነው ስለዚህ ፕሬሮቹ ከዚህ በላይና ከዚህ በታች ሲሆኑ ምን አይነት ኢፌክት አሉ የሚለውንም በተለያየ ቪዲዮ ማየት ትችላላችሁ ግን እዚ ጋር አንድ ትንሽ ኤክስፐሪመንት ብንሰራ አንድ የዩ አይነት ቲዩብ ወይም ደግሞ የዩ አይነት ቅርጽ ያለው እዚ አንድ ኦብጀክት አለን ስለዚህ እዚህ ኦብጀክት ላይ ለምሳሌ ውሃ እንደዚህ ብትጨምሩበትና ብታስቀምጡት ልክ እንደምታዩት ነው የውሃው ሰርፌስ ላይ ምን ያክል ፕሬር አፕላይ ይደረግበታል ማለት ነው ከላይ 1 ኪሎ ፓስካል ያ ማለት እኛም ላይ የሰዎችም ልጅሎች ላይ ማንኛውም ኦብጀክት ላይ ይሄ 1 ኪሎ ፓስካል የሚያክል ፕሬር አፕላይ ይደረግብናል ከውጭ ነገር ግን እንደነገር ሰውነታችን በከፍተኛ ሁኔታ ይህንን ተለማምዶ የመጣ ስለሆነና በቀላሉ ይህንን መቋቋም ስለሚቻል ስለዚህ ስታንዳርድ አትሞስፌሪክ ፕሬር የሚባለውን ነገር እኛ ፊል አናረገውም ወይም ደግሞ እኛ ይሄ አይነት ፕሬር እንደተጫነን አናቀውም ማለት ነው ወይም ደግሞ እንደዛ በደንብ አድርገን አንደርሳን አናደርገውም ማለት ነው ስለዚህ አሁን እዚህ ቲዩብ ላይ እንደምታዩት በሁለቱም አቅጣጫ ላይ ብትተውት ወይም ክፍት አርጋችሁ መቶ 1 ኪሎ ፓስካል 1 ኪሎ ፓስካል የሚያክል ፕሬር አፕላይ ስለሚደረግበት ውሃው ሲሞላ ምን ይሆናል ማለት ነው እኩል ይሆናል አንዱ ክፍ አንዱ ዝቅ አይለም ይህም ቤታዎች ምልትሞክሮ ትችላላችሁ የዚህን አይነት ቅርጽ ለመፍጠር ቀላል ነው አንድ ምናልባትም ይሄ ውሃ የምትቀዱበት ጎማ ካለ ያ ማለት ከቧንቧው ገጥማችሁ ወደ ሌላ ቦታ የምታንቀሳቀሱበት የውሃ ጎማ አለ አይደለ እሱን የውሃ ጎማ የተወሰነ ፓርቱን ቆርጣችሁ ካወጣችሁ በኋላ ልክ እንደዚህ አጠፋ አርጋችሁ ትይዙላች ማለት ነው ወደ ላይ ከዛ በኋላ ውሃ በአንድ በኩል ጨምሩበት ከዛ ውሃውን በአንድ በኩል ከጨመራችሁበት በኋላ መጨረሻ ላይ የውሃው ሌቭል ወይም የውሃው ከፍታ በሁለቱም አቅጣጫ እኩል ነው የሚሆኑ አይደለ እኩል ሆኖ ይቀመጣል ያ የሚሆንበት ምክንያት ምንድነው ነው ልክ ውሃው ከተጨመረ በኋላ በሁለቱም በኩል ፕሬር አፕላይ ስለሚያደርግበት አትሞስፌሪክ ፕሬሩ ከፍተኛ የሆነ ሀይል እኩል ፕሬር አፕላይ ስለሚያደርግበት እኩል ሌቭል ላይ ያወርደዋል ማለት ነው ስለዚህ በአንደኛው በኩል ለምሳሌ ፕሬሩ ቀንሶ ወይም ጨምሮ ቢሆን ኖሮ ውሃው ከፍና ዝቅ ነበር ነገር ግን ዝም ብላችሁ ካስቀመጣችሁት ምን ይሆናል ማለት ነው እኩል የሆነ ፕሬር አፕላይ ስለሚደረግበት ሌቭላቸው ተመሳሳይ ነው የሚሆነው ማለት ነው ያ የሆነበት ምክንያት ይሄ አትሞስፌሪክ ፕሬር በሁለቱም ሰርፌስ አፕላይ ስለተደረገበትን አሁን ይህንን ምናልባትም በአንድ በኩል ደግሞ በአፋችሁ አድርጋችሁ ብትገፉት እፍ ብትሉት በአንደኛው በኩል የነበረው ውሃ ወደ አንደኛው በኩል መሄድ ይችላል አደለ ለምሳሌ ን ኤክስፐሪመንት አንድ ዚጋ ልንሰራው እንችላለን አሁን ስታዩት ዜሮ ዜሮ ላይ ነበረው አሁን ልክ እንደዚህ መታችሁ እዚጋ አየር ሰጣችሁትን በል ልፍ እንደዚህ ትንፋሽ ከሰጣችሁትና በደንብ እፍ ብላችሁ ከያዛችሁት ይሄኛው ውሃ ምን ይሆና ማለት ነው ከፍ ይላል አደለ ለማሞከር ትችላላችሁ ቤታችሁ ይሄ ከፍ ሲል ያ ማለት ምን አደረግንበት ማለት ነው በዚህኛው ሰርፌስ በኩል ከመጀመሪያው የበለጠ ምንጨመርንበት ማለት ነው ከመጀመሪያው የበለጠ ፕሬዥር አፕላይ ያደረግንበት ማለት ነው ግልጽ ነው አይደል ስለዚህ ትንፋሻችሁን ወይም ደግሞ አፋችሁን ብታወጡት ደግሞ ተመልሶ ውሃ ወደ ነበረበት ቦታ ይሄዳል ይሄ የሚያሳያችሁ ምንድነው የከባቢ አየሩ እኩል የሆነ ፕሬ_ር አፕላይ ያደርግበታል። ስለዚህ እናንተ ደግሞ ልክ ትንፋሻችሁ እንደዚህ አድርጋችሁ በምሰጡበት ሰዓት የተሻለ ኤር ፕሬዥር ትሰጣላችሁ ማለት ነው ስለዚህ ይህን የሰጣችሁትን የኤር ፕሬር ከፍታውን ብትለኳት ትችኛን ች ብላችሁ ልታስቀምጧ ትችላላችሁ ር ከዚህ ሌቭል ያክል ከፍ ማድረግ ቻላችሁ ማለት ነው ምናልባትም ይሄ ደግሞ በምን ያክል ከፍታ ከፍ ይላል ምን ያክል ፕሬር አፕላይ ስናደረግበት ወደ ላይ ከፍ ዝና ዘቅልል ይችላል የሚለውን የተለያየ ቪዲዮ ላይ ልታዩ ትችላላችሁ ለዛሬው ግን እዚህ ቪዲዮ ላይ በደንብ ያየ ነው አትሞስፌሪክ ፕሬር ማለት ምን ማለት ነው የሚለውን አይተናል ወይም ደግሞ ከባቢ አየር ግፊት ማለት ምን ማለት ነው የሚለውን አይተናል ያ ማለት ምድር በከባቢ አየር የተከበበች እንደሆነ ወይም ደግሞ በአየር የተከበበች እንደሆነ አይተናል ስለዚህ በአየሩ ክብደት ምክንያት የሚመጣውን ፕሬር ደግሞ ምን ብለናል ማለት ነው አትሞስፌሪክ ፕሬር ወይም ደግሞ የከባቢ አየር ግፊት ብለን እንጠራዋለን ብለናል ስለዚህ የከባቢ አየር ግፊት በትንሹ ወደ አንድ ኪሎ ፓስካል የሚያክል ከፍተኛ የሆነ ፕሬር ያለው ሁሉም አካላቶች ጋር አፕላይ ተደርጎ ያለ ፕሬር መሆኑን አይተናል ይህንን ፕሬር መደበኛ የካባቢ አየር ግፊት ወይም ደግሞ ስታንዳርድ አትሞስፌሪክ ፕሬር ብለን ልንጠራው እንደምንችል አሳይተናል ማለት ነው ከዚህም በተጨማሪ ደግሞ አንዳንድ አካላቶች ጋር ለምሳሌ ውስጣቸው ባዶ ቢሆንና አየር ባይኖራቸው ያ አየር ወጥቶ አለቀ ማለት ከውጭ ያለው ከባቢ አየር ያማለት ይሄ መቶ አንድ ኪሎ ፓስካል የሚያክልን ፕሬር መቋቋም ስለማይችሉ ኦብጀክቶቹ እንደሚጨራመቱና እና ሊጨማደዱ እንደሚችሉ እንደዚሁም ደግሞ ከጥቅም ውጭም ሊሆኑ እንደሚችሉ አይተናል ማለት ነው ስለዚህ ከባቢ አየር በጣም ብዙ አይነት ጥቅም አለው ከዚህም በተጨማር ደግሞ የከባቢ አየር ከመሬት ወደ ላይ ከፍ እያለን በሄድን ቁጥር እየቀነሰ እየቀነሰ እንደሚሄድ ከፍተኛ የሆነ ክብደት ያለው አየር ወደ ታች እየተጠጋ እንደሚመጣ ከፍተኛ የሆነ ፕሬር ያለው አየር ወደ መሬቱ ሰርፌስ የሚወዳለንበት ይተጠጋ እንደሚመጣም በደንብ አድርገን አይተናል ማለት ነው ስለዚህ እንደዚህ አይነት ቪዲዮዎችንም እያያችሁ ስለ አካባቢ አየር በደንብ አድርጋችሁ መረዳት ትችላላችሁ ብዙ ኤክስፐሪመንቶችን በራሳችሁ መስራት ትችላላችሁ ግን በጣም ትልቅ ሳይንስ ነው እንደዚህ እንደምታዩት ቀላል ነገር አይደለም በአካባቢያችን የሚደረጉ ማንኛቸውንም ነገሮች በደንብ አስተውላቸው የምታዩት ከሆነ አብዛኞቹ የሳይንስ ኮንሰፕቶች አሏቸው እና በሳይንስ መረጋገጥ የሚችሉ ነገሮች ናቸው የሚሆኑት ማለት ነው ስለዚህ እዚህ ቪዲዮ ላይ የሰራ ይሄን ይመስላል ሰላም ቆዩ